سلام سلام ودي ቤተሰቦች አለው እግዚአብሔር ይመስገን ሰላማችሁ በያላችሁበት ይብዛ። ዛሬም እንደተለመደው ያው በጠይቃችሁ መሰረት እንዴት ነው ወደ ኢትዮጵያ ተሳውዲ ብር ለቤተሰብ ካርድ መላክ የምንችለው ብላችሁኛል። የዘይን ሸሪሃ ዘይን ካርድ እንዴት ነው የምንልከው ከስልካችን ላይ ብላችሁ ጠይቃችሁኛል። በጠይቃችሁ መሰረት ቪዲዮ ሰርቼ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው አይታችሁ ከወደዳችሁት ላይክ ሼር ሰብስክራይብ ያው ማይቀር ነው ሰብስክራይብ ሼር አድርጉልኝ ማለት ነው። ሰላማችሁ ይብዛልኝ። ቀጥታ ወደ ቪዲዮው ገባለሁ ማለት ነው። ቪዲዮውን አይታችሁ እንደምትወዱት ተስፋ አደርጋለሁ። አሁን ቀጥታ ወደ ቪዲዮው ገባለሁ። አመዲው ቦታችን እንገባለን። ከዛ እንደዚህ ይመጣልን ኮኮብ ምልክቷን እንጫናለን። ከዛ አንዳንድ ብለን እንጽፋለን እዚህ እየተከተላችሁ። ከዛ ኮኮብ እንላለን። ከዛ የቤተሰብ ቁጥር ታ25 ጀምረን ለምን ልክለት ሰው ታ25 ጀምረን ነው የምንጽፈው ማለት ነው። 25 19 ብለን ማለት ነው። ከዛ ቁጥሩን እንጽፈዋለን። ቁጥሩን ከዛ እንደዚህ ተጻፍን በኋላ መሰላልን እንጽፋለን። ከዛ በኋላ ውድ ተመልካቾቼ የታች መደወያ ምልክቷን ሴንድ ብለን ኦኬ ብለን እንጫናታለን ማለት ነው። ከዛ እንደዚህ ይመጣልናል። እንደዚህ ሲመጣልን እዚህ ጋር አሁን 2 ብር ከ78 ሳንቲም ነው ያለው። እዚች ኢዲያሽ ቦታው ላይ ሰርች ቦታው ላይ 2 ብዬ ጽፋለሁ ማለት ነው። ከዛ እንደዚህ 2 ብዬ ስጽፍ 8 ብር ተምናምን ገባ ነው የሚለኝ። ከዛ እርግጠኛ ነው ሆይ ልላክልህ ሆይ ይላል። ከዛ 1 እንጽፋለሁ እዚህ ላይ ማለት ነው። አዎ ብላለሁ። 1 እንጽፋለሁ ማለት ነው። 1 ቁጥር እንጽፋለሁ። 1 ቁጥር እንጽፌ ሴንድ ስለው ለቤተሰብ ይገባል ማለት ነው። ስላኑ ቤተሰቦቼ እንደምወዱት ተስፋ አደርጋለሁ። ሌላም ጥያቄ በተለመደው ኮሜንት ላይ አስቀምጡልኝ ማለት ነው። መጠየቅ የምትፈልጉትን ጥያቄ ጠይቁኝ ማለት ነው። ኮሜንት ላይ አስቀምጡልኝ። ኮሜንት ላይ አስተያየታችሁን ታልተመቻችሁ አስተያየታችሁን ማስተካከል ያለ ኮሜንታችሁን ላይ ጻፉልኝ ማለት ነው። ሰላማችሁ